ከፕሮጀክት አንጻር አንዳንዶቹ መጥቀስ ተገቢ ነው። ከዚህ ጋር አያይዞ አድዋ ፕሮጀክት እኮ የአድዋ ድል መታሰቢያ እኮ ዝም ብሎ ፕሮጀክት አይደለም። 18000 ፕሮጀክት ውስጥ ጠቅሰን ዝም ብለን የምናልፈው አይደለም። ታሪክ ነው የተገነባው ከ128 ዓመት በኋላ። እድለኞች አይደላችሁ እንደ አዲስ አበባ አመራሮች? ብልጽግና ራሱ እድለኛ ነው። ከ128 ዓመት በኋላ ታሪኩን አዲስ እኮ ታሪክ ሰርተን አይደለም፣ ግን ክብር ያልሰጠነው ያልሰራነው በሚገባ ያላነጽነው ያልሰነድነው ስለነበረ ነው። በዚህ ደረጃ ደግሞ መስራትና የዓለም አቀፍም የአፍሪካ ስበት ማዕከልም ማድረግ ትልቅ ነገር ስለሆነ ነው።